ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ ሰላም አድማጮች ኢንፌርኖ በክፍል 64 ላንግዶን በቅዱስ ማርቆስ ባዚሊካ የሚገኙትን የፈረስ ሐውልቶች የጥበብ ውጤቶችን የተመለከታቸው ስለነሱ መረጃ እየፈለገ ይገኛል። ሲፈልገ የነበረውን የሚስጥራዊን ግጥም ፍቺ ደርሶበታል። ዶክተር ሲንሲኪም ዞብሪስ ትቶት ሄደውን አስፈሪ ቪዲዮ ስትመለከተው አስደንግጧታል። የዞብሪስ ፍቅረኛ የነበረችው ኤፌስ 28 በሚባል የኩርስም ስለምትጠራው ሴት የምታቀው ነገር ካለ አስተዳዳሪው ጠይቋታል። እርሷ ግን የኮድ መጣሪያቸው ስለሆኑ ሰዎች አንዳሽ ነገር ሳትረዳ አትቀርም። ኢንፌርኖ ክፍል 65 አሁን ይደመጣል። የሰብአዊነት ሸገርነት አለች እርሷም። ሲባል ሰምተ ታውቃለ? አስተዳዳሪው ባሉታም የራስ ቅሉን ወዘወዘም። አጠር ባለ አገላለጽ ሲንሲኪ ታብራራ አለገባች። ሰብአዊነት ሸገርነት የሰው ልጆች ዝርያውን ከመቼውም ጊዜ በላቀ መልኩ ጠንካራና ጤናማ ለማድረግ ማንኛውንም አይነት የቴክኖሎጂ ውጤቶችን ጥቅም ላይ የማዋል ግዴታ አለባቸው የሚል አስተሳሰብ ያለው ፍልስፍና ነው። በተፈጥሮ ውስጥ የጠንካራው መኖር። አስተዳዳሪው ነገሩ ግር ያለው ይመስል ትከሻውን ነቀነቀ። በጥቅሉ ለመናገር እርሷም ቀጥላለች፣ የሰብአዊነት ሸገርነት ኃላፊነት ከተጣለባቸው ግለሰቦች ጥምረት የተቋቋመ ነው። የሥነ ምግባራቸው ኃላፊነት የተጣለባቸው የሥነ ተፈጥሮ ጠበብቶች፣ የወደፊቱ ናፋቂዎች፣ ባለራዮች። ይሁን እንጂ ልክ እንደ ሌሎቹ የፍልስፍና ፈርጆች ይህ ንቅናቄ በበቂ ፍጥነት እየተንቀሳቀሰ አይደለም ብለው የሚያምኑ አነስተኛ ቁጥር ያላቸው ግን ደግሞ አስፈጻሚ አንጃዎች ይገኛሉ። እነኚህ ሰዎች የዓለም ፍጻሜ ባለራዮች ሲሆኑ የዓለም ፍጻሜ የተቃረበ ነው እና የሰው ዘር መኖርን ለማረጋገጥ አንድ ጥብቅ እርምጃ መውሰድ አለብን ብለው በጽኑ ያምናሉ። እና በእኔ ግምት አለ አስተዳዳሪው፣ ያ ማለት በርትራንድ ዞብሪስት ከነኛ ሰዎች መካከል አንዱ ነበር ማለት ነው? በትክክል አለችው ሲንሲኪ። እንዲያውም የእምነቱ መሪ ነው። እርሱ እጅግ ምርጡ አእምሮ ያለው ሰው ከመሆኑም በተጨማሪ እጅግ በጣም ከፍተኛ ግርማ ሞገስ አለው። እርሱ ለሰብአዊነት ሸገርነት የፍርድ ቀን አንቀጾችን ከመጠን በላይ አርቅቋል። በአሁኑ ጊዜ ደግሞ ለእርሱ ያደሩ አክራሪ ተከታዮቹ እንደዚህ ያሉ የሚስጥር ስሞችን ነው የሚጠቀሙት። ሁሉም አንድ አይነት ቅርጽ ነው ያላቸው፣ ሁለት ፊደሎችና ባለ አራት አሃዝ ቁጥር። ለምሳሌ ዲጂ 2064 ቢኤ 2005 አሊያም ደግሞ ቀደም ሲል አንተ የጠቀስከው ኤፍኤስ 80። ሲንሲኪም ባውንታም የራስ ቅሏን ሽቅብ ቁልቁል ናጠች። ያ የሰብአዊነት ሸገር የሚስጥር ስም ብቻ ነው ሊሆን የሚችለው። ቁጥሮቹና ፊደሎቹ ትርጉም ይኖራቸው ይሆን እንዴ? ሲንሲኪን ወደ ራሱ ኮምፒውተር በእጇ አመለከተችው። የመረጃ መረብ መቃኛህን ክፈተው አሳይሃለሁ። አስተዳዳሪው ግራ የተጋባ ይመስላል። ነገር ግን ወደ ኮምፒውተሩ ሄደና የመረጃ መረብ መፈለጊያ ሞተሩን ከፈተው። ኤፍኤም 2030 ብለህ ተይብ አለችው ሲንሲኪ ከጀርባው ተደላድላም እየተቀመጠች። አስተዳዳሪው ኤፍኤም 2030 ብሎም ኮምፒውተሩ ላይ ተየበና ከፍለጋ አውታሩ ጋር ተያያዥነት ያላቸው በሺዎች የሚቆጠሩ ድረ ገጾች ብቅ አሉ።
ሲንሲኪም ከመካከላቸው አንዱን ተጫን አለችው። አስተዳዳሪው ከላይ ቀረበለት። አንዱ ማያያዣ ላይ ተጫነም። ይህም የመረጃ መረብ ማያያዣ ፍሪዳውን ኤምስ ፋንዲያር በመባል ይጠራ የነበረን አንድ መልከ መልካም የኢራን ዜጋ ምስል ያዘ የዊኪፒዲያ ድረገጽ መለሰለት። ድረገጹ ይህ ሰው ደራሲ ፈላስፋና የሰባዊነት ሸገር እምነት መስራች አባቶች መካከል አንዱ እንደነበር ያትታል። እንደ አውሮፓውያን አቆጣጠር በ1930 የተወለደው ይህ ግለሰብ የሰባዊነት ሸገር ንቅናቄን ለበርካታ ህዝቦች በማስተዋወቁ እና ከዚህም በተጨማሪ ሕይወት ካላቸው ነገሮች ውጪ የሚደረግ ጽንሰትን የዘረመል ምህንድስናንና የስልጣኔን ዓለም አቀፋዊ መሆንን አስቀድሞ መተንበይ በመቻሉ ዝናን እንዳተረፈ ያትታል። እንደ ዊኪፒዲያው ገለጻ እስፋንዲያር አዳዲሶቹ ቴክኖሎጂዎች የመቶኛ ዓመት ልደቱን እስከሚያከብር ድረስ በሕይወት ሊያቆዩት እንደሚችሉ በጽኑ ያምን ነበረ። በርሱ ትውልድ በፍጹም ሊሳካ የማይችል ሐሳብ በመጪው ቴክኖሎጂ ላይ በነበረው የራስ መተማመን እንደ ማሳያነት ፍሪዳውን ኤምስ ፋንዲያር ስሙን ወደ ኤፍኤም 2030 ቀየረ። የራሱን የመጀመሪያና የመካከለኛ ስሞች የመጀመሪያ ፊደሎች እርሱ መቶኛ ዓመቱን ከሚይዝበት ዓመተ ምሕረት ጋር በማጣመር የተፈጠረ የሚስጥር ስም። በሚያሳዝን ሁኔታ ግን እስፋንዲያር በጣፊያ ካንሰር ምክንያት በሰባ ዓመቱ ሕይወቱ ሊያልፍ በመቻሉ ካሰበው ግብ ሳይደርስ ቀርቷል። ነገር ግን እርሱን ለማስታወስና ለማወደስ ሲባል የሰባዊነት ሸገር ፍልስፍና አራማጆች እስካሁን ጊዜ ድረስ የኤፍኤም 2030ን የኮርስ መሰጣት ዘዴም እየተጠቀሙ ይገኛሉ። አስተዳዳሪውም ጽሑፉን አንብቦ እንደጨረሰ ከተቀመጠበት ብድግ አለና ወደ መስኮቱ ተራመደ። በሐሳብ ጭልጥ ብሎ ረዘም ላለ ጊዜ ወደ ውቅያኖሱ አፍጥጦ ተመለከተ። ስለዚህ ሲል እርሱ በጥልቀት ሲያስብ የቆየ ይመስል በመጨረሻ አንሾካሾከ። የበርትራንድ ዞቢሪስት ፍቅረኛ ይህቺ ኤፌሳ 80 በግልጽ ከነኚህ የሰብአዊነት ሸገር አራማጆች መካከል አንዷ ናት ማለት ነው። ያ ለምንም ጥርጥር ሲንሲኪን መለሰችለት። አዝናለሁ። የኤፍኤስ 2080 ማንነት አላውቅም ነበር። ነገር ግን የኔም ነጥብ ያ ነበር። አስተዳዳሪውም በንግግሯ ጣልቃ ገባባት። አሁንም ወደ ባህሩ አሻግሮ እየተመለከተ እኔ በሚገባ አውቃለሁ እርሷ በትክክል ማን እንደሆነች አውቃለሁ። አየሩ በራሱ ከወርቅ የተሸፈነ ይመስላል። ሮበርት ላንግዶን በሕይወቱ በርካታ ጽሑፍ ድንቅ ካቴድራሎችን ጎብኝቶ ያውቃል። ይሁን እንጂ የቅዱስ ማርቆስ ባዚሊካ ከባቢ አየር ነበረ። በብቸኝነቱ ሁልጊዜ አግራሞትን ይፈጥርበት የነበረው ለዘመናት የቅዱስ ማርቆስ አየር መተንፈስ ባለጸጋ እንደሚያደርግ ይነገር ነበረ። አባባሉም በዘይቤያዊነቱ ብቻ ሳይሆን ቃል በቃልም እንዲረዱት የታሰበ ነበረ። በሚሊዮኖች በሚቆጠሩ ጥንታዊ የወርቅ ልባሶች ባሉት ውስጣዊ ፎርማይካው በአየር ላይ ተንሳፎ የሚታዩት አነስተኛ ቅንጣቶች እውነተኛም
የወርቅ ኢኑስ ቅንጣቶች ናቸው ተብለው ይነገራሉ። ይህ ባየሩ በስፋት የተንጠለጠለው የወርቅ ቅንጣጥቶች ግዙፍ ሆነው የህንጻው ምዕራባዊ መስኮት በኩል ዘልቆም ከሚገባው ደማቅ የፀሐይ ብርሃን ጋር ተጣምሮ ፍጹም አነቃቂ ሁኔታን ፈጠረ ሲሆን ምእመናኑ አየሩን በጥልቀት በሚምጉበት ጊዜ መንፈሳዊ ጸጋን እንዲሁም ሳምባቸውን በወርቅ በመለበት ዓለማዊ ባለጸጋነትን እንዲጎናጸፉ ሊያደርጋቸው ይችላል ተብሎ ይነገራል። በዚህ ሰዓት በመዕራባዊው መስኮት በኩል ኮለል ብላ የምትገባዋ ደብዛዛዋ ፀሐይ የላንግዶንን አናት አጥምቀዋለች። ላንግዶን በህንፃው ውስጣዊ ገጽታም እጅግ ተማርኮ ግርምት የተሰነገበት እስትንፋሱን ከመውሰድ ሊታቀብ አልቻለም። ከጎኑ የነበሩት ሲናና ፌሪስም እንደ እርሱ እያደረጉ ነበረ። በየት በኩል? ሲና አንሾካሾከች። ላንግዶን ሽቅብ የሚወጡ የደረጃዎች ስብስብ ወደሚገኙበት ቦታ መራም። የቤተ ክርስቲያኑ የሙዚየሙ ክፍል የሚገኘው በላይኛው ወለል ላይ ነበረ። እዚያ ላይ ደግሞ መታሰቢያነቱ ለቅዱስ ማርቆስ ፈረሶች የተሰጠ ፈረስ የሚያስጋልብ ሰገነት ይገኛል። እናም ላንግዶን ይህ ቦታም የእንስሳዎቹን ጭንቅላት የቀላሁን ሚስጥራዊውን ዶጅ ማንነት በፍጥነት ሊገልጥለት እንደሚችል እምነት ነበረው። እነርሱ ደረጃውን በመውጣት ላይ እያሉ እርሱ ፌሪስ ዳግመኛም ከትንፋሹ ጋር ግብ ግብ እየገጠመ እንደሆነ አስተዋለ። እናም ሲናም እስካሁን ድረስ ላለፉ በርካታ ደቂቃዎች ስታደርግ እንደቆየችው የላንግዶንን አይኖች በአይኖቹ አወጋጋችው። የራስ ቅሏን በጥንቃቄ ወደ ፌሪስ ነቅንቃም ላንግዶን ሊረዳው ያልቻለውን አንዳሽ ነገር ሹክ አለችው። አኳኋኗ ማስጠንቀቂያ ያዘለ ነበረም። ይሁንና እርሱ ምን ልትለው እንደፈለገች ለመጠየቅ አፉን ሳያሾል በፊት ዞር ብላም ወደ ፌሪስ አይኖቿን በወረወረችበት ሽራፊ ሰከንድ ውስጥ ፌሪስ ዞር ብሎ ተመለከታት። ደህና ነህ ዶክተር? ስትል ጠየቀችው በንጹሕ ልቧም። ፌሪስ በአዎንታይ ራስ ቅሉን ነቀነቀናም በፍጥነት ወደ ላይ ወጣም። ተሰጡ ያላት ተዋናይት አለ ላንግዶን በልቡም። ለመሆኑ ልትነግረኝ የፈለገችው ነገር ምን ይሆን? በሁለተኛው የደረጃው ክፍል ላይ ሲደርሱ መላው ባዚሊካው ከስራቸው ተንጣለው ማየት ቻሉ። ይህ የተቀደሰ ስፍራም የታነጸው በግሪካውያን የመስቀል ቅርጽ ነበረ። ረጃጅም የአራት ማዕዘን ቅርጽ ያላቸው ቅዱስ ማርቆስ ወይም ደግሞ ኖትርዳሜን በላቀ መልኩ የካሬ ገጽታ ነበረው። በምዕራባዊው ጫፍ ላይ ከሚገኙ የአዳራሹ ክፍል እስከ መሠዊያው ድረስ በነበረው አጭር ርቀት ቅዱስ ማርቆስ ጠንካራና ጊዜ የማይሽረው ጥራት ያለው ሲሆን ከዚህም በተጨማሪ ከፍተኛም የተደራሽነት ስሜት ይፈጥራል። በኪነ ሕንፃ ጥበብ አነጋገር ባዚሊካ የሚለው ቃል በአውሮፓም ወይም በምዕራቡ ዓለም የቆመን ማንኛውንም የምሥራቁን ዓለም ወይም የቤዛንታይንም ሞዴል ቤተ ክርስቲያን ያስረዳል። የጉብኝት መጽሐፎች እንደሚሉት ከሆነ ኮንስታንቲኖፕል ለሚገኘው የቅዱስ ሐዋርያቶች ባዚሊካም አምሳያ የሆነው የቅዱስ ማርቆስ ባዚሊካም በሞዴሉ የምሥራቃውያን ሲሆን ቱርክ የሚገኙት አብዛኛዎቹም የቤዛንታይን ካቴድራሎች ወደ መስጊድነት በመቀየራቸው ምክንያት
እዚያ የሚገኙት መስኪዶችን ለመጎብኘት አመቺ አማራጭ ነበርም። ላንግዱን ለቅዱስ ማርቆስ ላስደናቂዎቹ የቱርክ መስኪዶች መተኪዮናሉ ብሉም ፈጽሞ አሰቡ ባውቅም ለቤዛንታይን የኪናንጻ ጥበብ ከፍተኛ አድናቆት ያለ አንድ ሰው ከዚህ ቤተክርስቲያን በስተቀኝ የሚገኙትን ምስጢራዊነት ያላቸውን ክፍሎች በመጎብኘት ግን ተመጣጣኝ ሆነ እርካታን ማግኘት እንደሚችል አምኖ መቀበል ችሏል። በእነዚህ ክፍሎች ውስጥም የቅዱስ ማርቆስ የቅርስ ስብስብ ናቸው ተብለው የሚታመኑ ታሪካዊ ቅርሶች ተደብቆ ይገኙበታል። ከቅርሶቹ መካከልም ኮንስታንቲኖፕልን በዘረፉበት ወቅት በጃቹ ያስገቧቸው 283 የጻድቁ ምስሎች፣ የከበረ ድንጋይ ፈርጦችና የጽዋዎች ስብስብ ይገኙበታል። ላንግዶን በከሰዓት በኋላው ባዚሊካው ባንጻሩ ጸጥታ የሰፈነበት ሆኖ ስላገኘው ደስ ተሰኝቷል። የሰዎች ትርምስ አሁንም ድረስ የነበረ ቢሆንም እንደ ልብ ለማራመድ የሚያስችል ቦታ ግን ይገኝ ነበረ። ላንግዶን ብዛት ባላቸው የሰዎች ስብስብ መሃል እየተሽሎኮለከም ፌሪስንና ሲናን ጎብኚዎቹ ወደ ውጭ ይወጣ ብለው በሰገነቱ ላይ የሚገኙትን ፈረሶች ወደሚመለከቱበት የሕንፃው ምዕራባዊ መስኮት እየመራ ይዟቸው ሄደም። ላንግዶን አጠያቂ ሆኖ የቆየባቸው ወንዶች መለየት እንደሚችሉም በራስ መተማመኑ የጎለበተ ሲሄድ ሲሰማው የቆየ ቢሆንም የዶጁ ማንነት ካወቀ በኋላም ምን ማድረግ እንደሚገባቸው ግን አሁንም ለሱ ግልጽ አይደለም። መቃብሩ ሐውልቱ በቤተ ክርስቲያኑ የላይኛው ክፍል በምድር ቤት ውስጥና በሰሜናዊ ክፍል ውስጥ የሚገኙትን ባለጉልላቶቹን በመቶዎች የሚቆጠሩ መቃብሮችን ከግምት ውስጥ በማስገባት ጉዳዩ የሆነ አይነት እርዳታ የሚያስፈልጎ ጉዳይ በርግስ ሳይሆን እንዳልቀረም ገምቷል። የተወደዳችሁ አድማጮች ኢንፌርኖ ክፍል 65 ያደመጣችሁትን ይመስል ነበር። በቀጣይ የትረካ ሰዓታችን ተከታዩን የትረካ ክፍል ይዘንላችሁ እንቀርባለን። እስከዚያው መልካም ቆይታ ይሁንላችሁ። ኢንፌርኖ ደራሲ ዳን ብራውን ተርጓሚ አበበ ወርቁ ተራኪያን ዳዊት አለሙና ምህረት ዮሴፍ ኢንፌርኖ Thank you.